الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه ومن سار على نهجه إلى يوم الدين. ثم أما بعد، أيها الإخوة والأخوات، أولا أحييكم بتحية الإسلام، ألا وهي السلام عليكم ورحمة الله وبركاته. እንግዲህ በአላህ ፍቃድ የተሰጠኝን ርዕስ በተወሰነ ደረጃ ላስታውሳችሁ እወዳለሁ። ያም ወጣትነትና ጊዜ አጠቃቀማችን ምን መምሰል አለበት የሚለውን በተወሰነ ሁኔታ ለማስታወስ እሞክራለሁ። እንግዲህ ወጣትነትን አስመልክቶ እንደዚሁም ጊዜያችንን በምን አይነት መልኩ መጠቀም እንዳለብን አስመልክቶ እስላም ለዩ ትኩረት ሰጥቶት በዚህ ላይ አላህ Subhanahu Wa Ta'ala ነብያችንም ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች የተለያየ ምክሮችን ለግሰውናል። ከዛም ሀከል ወራው الترمذي في سننه من حديث برزة الأسلمي رضي الله تعالى عنه أن النبي صلى الله عليه وسلم قال لا تزول قدم عبدي يوم القيامة حتى يسأل عن عمره فيما أفناه وعن علمه فيما فعل وعن ماله من أين اكتسبه وفيما أنفقه وعن جسمه فيما أبلاه حديث حسن صحيح. በዚህ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እያንዳንዱ የሰው ልጅ ይላሉ የውመል ቂያማ ከነዚህ ነገር ሳይጠየቅ እግሩን ማለት ነው አያንቀሳቀስም ይላሉ። የሚጠየቃቸው ጥያቄዎች አንደኛ አላህ Subhanahu Wa Ta'ala እድሜ ሰጥቶታል። በዚህ እድሜህ ማለት ነው ምን ሰራህበት? ምን አከናወንክበት? ምን የሚጠቅም ነገር አሳለፍክ? የሚል ጥያቄ ይጠየቃል። ስለ ዒልሙም ይጠየቃል። ዕውቀት ተሰጥቶህ ነበር? ዕውቀት አውቀሃል? በዚህ ዕውቀት ላይ ምን ሰርተህበታል? የሚል ጥያቄ ይጠየቃል። ገንዘብ አገኝተሃል? ይሄንን ገንዘብ ከየት ነው ያመጣኸው? በምንስ ላይ ነው ያወጣው? የሚል ጥያቄ እንደዚህ ይጠየቃል። የሚያምርና ጠንካራ የሆነ የተስተካከለ የሆነ ሰውነት ተሰጥቷል? ይሄንን ሰውነትህን ይሄን ጠንካራ የሆነ የሰውነት ክፍልህን በምን ላይ ነው ያዋልከው? በምን ላይ ነው አውለኸው? እንዲደክም ያደረከው? በዚህ ይጠየቃል። በሌላም ሐዲስ ላይ ነብያችን ሰለላሁ ዐለይሂ ወሰለም ስለ ዑምሩ ይጠየቃል ካሉ በኋላ ወአን ዑምሪሂ فيما أفناه እድሜውን በምን እንዳሳለፈ በምን ላይ እንዳዋለ ይጠየቃል ካሉ በኋላ ወአን ሸባቢሂ فيما أبلاه ወጣትነቱን እንደገና ይጠየቃል። ወጣትነቱን በምን ላይ ነው ያሳለፍከው? ወጣትነት ሁላችንም እንደምናቀው ወጣትነትን የማይፈልገው ማንም የለም። መልካም ቦታ የሚባሉ ወጣትነትን ይፈልጋሉ፣ መጥፎ ቦታ የሚባሉም ወጣትነትን ይፈልጋሉ። ለመልካም ነገርም ለመጥፎም ነገርም ቅድሚያ የሚሰጡት ወጣትነትን ነው። ይሄንን ወጣትነትን አንተ በምን እንደሚያሳለፍከው በምን ላይ ነው ያዋልከው? ይሄ ማለት መጀመሪያ ስለ እድሜያችን ከተጠየቀን በኋላ እድሜያችን የኖርንበትን ህይወት ከተጠየቀን በኋላ على وجوه الخصوص ليتبع لملك ደሞ ወጣትነታችንን እንደገና الله سبحانه وتعالى ይጠይቀናል። ይሄ ወጣትነት الله በሚወደው አይነት መልኩ ያሳለፍነው ከሆነ شاب نشأ في عبادة الله في طاعة الله عند تبالو يهو وطاتنت اللهم بمملك
አላህን በመታዘዝ አላህ ያዘዘውን ነገር በመፈጸም ያዋል ነው ከሆነ ነገ ማለት ነው ሰዎች በሚጸጸቱበት ሰዎች እርዳታ ጠይቀው እርዳታ በሚያጡበት ሰዎች ማለት ነው ማንንም ማለት ነው ረዳት በማያገኙበት ወቅት ላይ አላህ ሱብሃነሁ ወተዓላ በአርሽ ጥላ ስር ከሚሰበስባቸው ባሮች መሐከል አንዱ ይሆናል። ወጣትነታችንን ለመጠቀም በመጀመሪያ እንግዲህ የወቅትን አስፈላጊነትና የወቅትን አሳሳቢነት መረዳት አለብን። የተሰጠንን ጊዜ በአግባቡ ካልተጠቀምንበት ወጣትነታችንን ተጠቅመን ማለት አንችልም። ወቅት ደሞ ማለት ጊዜ ማለት ከሁሉም ነገር ውድ የሚባለው ጊዜያችን ነው። ወቅታችን ከሁሉም ነገር ውድ የሚባለው እሱ ነው። እያንዳንዱ ለሕظه እያንዳንዷ ሰከንድ እያንዳንዷ ማለት ነው ደቂቃ እያንዳንዷ ሰዓት እንዲሁ ዝም ብለን የምናሳልፈው ከሆነ መልካም ነገር ሳንሰራበት ወደ አላህ Subhanahu Wa Ta'ala የሚያቀርበን የሆነ ጥሩ ነገር ሳንሰራበት ያለፍነው ከሆነ በዚህ ባሳለፍነው ደቂቃዎችና ሰዓታት መጸጸታችን አይቀርም፣ ነዳማ ውስጥ መግባታችን አይቀርም። ነገር ግን ጊዜው ካለፈ በኋላ መጸጸት ምንም የሚጠቅም ነገር የለም። አላህ Subhanahu Wa Ta'ala ወልዐስር ኢነል ኢንሳነ ለፊ ኹስር إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر بجزيات ملال لو بلوان الله بزيه بوقت يما لو يلالو علموج يوقت تلك النت الله سبحانه وتعالى إياس قن الزبن الله بفلقون أقر ممالي تشلال الله سبحانه وتعالى بميسر وسراء الله إلا من سرات ولا يتأيك يسولج وتشقن يتأيك قالو የሰው ልጅ መማል ካለበት መማል ያለበት በአላህ ብቻ ነው። من كان يؤمن بالله نبياችን صلى الله عليه وسلم بحديث لا الا ان الله ينهاكم ان تحلفوا بآبائكم من كان حالفا فليحلف بالله او ليصمت او كما قال رسول الله صلى الله عليه وسلم اواجلال نقويلال انانته باباتوቻችሁ ወይም በእናቶቻችሁ እንዳትምሉ ይላል። አንዳንድ ሰው መሐላ የሚቀድመው የአባቱን ስም መጥራት ነው የእናቱን ስም መጥራት ነው ይሄ ተከለከለ ነው። መማል ካለባችሁ ለተምሉ የሚገባው በአላህ ብቻ ነው ያለበለዚያ ግን ዝም በሉ ይላሉ ነብያችን ሰለላሁ ዐለይሂ ወሰለም። አላህ በፈለገው ነገር ይመላል በጊዜ ይመላል። የጊዜን ትልቅነትን ሊያስረዳን ነው። የሰው ልጅ በአጠቃላይ ኺሳራ ውስጥ እንደሆነም ነግሮናል። ይሄ ኺሳራ ደግሞ የዱንያ ኺሳራ አይደለም። የዱንያ ኺሳራ ሳይሆን የአኺራ ኺሳራ እንደምናቀው የዱንያ ኺሳራ ምንም አይነት ኺሳራ ቢሆን የተወሰኑ ሰዎች ማለት ነው ተራባርበው የከሰረውን ሰው ማንሳትና ከእንደገና ማቋቋም ይቻላል። ነገር ግን እንዲህ አይነት የአኺራ ኺሳራ ግን ከባድ የሆነ ኺሳራ ነው። ከዚህ ኺሳራ የሚወጡ ሰዎች አንደኛ በኢማን ላይ ያሉ ሰዎች ናቸው። ኢማናቸው የተስተካከሉ የሆኑ ሰዎች ናቸው። የኢማን ባለቤቶች የሚባሉት ደግሞ አላህን ያወቁ መልእክተኛውን ያወቁ ዲን አልኢስላምን ያወቁ ሆነው ሲገኙ ነው። ከዛም በኋላ ያወቁትን ነገር ደግሞ ወደ ተግባር የለወጡ ናቸው። ኢላ الذين آمنوا وعملوا الصالحات መልካም ተግባርን የሰሩ እንዲሁም በحق ነገር ላይ አደራ የተባባሉና በሚደርስባቸው መጥፎ ነገር ላይ ሰብር አድርገው በሰብር የሚያልፉ የሆኑ ሰዎች እነዚህ ከኪሳራ የዳኑ ናቸው ይላል። መሐለ الشاهد አላህ በጊዜ ይመሏል። በጊዜ የማለበት ምክንያት የጊዜን ትልቅነት ሲያስረዳን። ጊዜ ማለት አላህ በእኛ ላይ ከዋለልን ትልቁ ወለታዎች መሐከል አንዱ ነው። ነገር ግን ብዙ ሰዎች ይሄንን ኒዕማ ይሄንን ጸጋ አይረዱትም። ምናልባት የተሰጣቸውን ጸጋ የሚረዱት መቼ ነው? ይሄንን ጸጋ ያጡት ጊዜ ነው። ይሄንን ጸጋ ማለት ነው ከእጃቸው ያመለጠና የተወገደ ጊዜ ነው። ለዚህ ነው ነብያችን ሰለላሁ ዐለይሂ ወሰለም አብዱላህ ኢብኑ አባስ ረዲየላሁ ተዓላ አንሁ ባስተላለፈው ሐዲስ ላይ ኒዕመታኒ መግቡኑ ፊሂማ ከሲሩን ሚነ الناስ ይላሉ። ሁለት ጸጋዎች አሉ፣ ሁለት ኒዕማዎች አሉ። እነዚህ ሁለት ጸጋዎች ብዙ ሰዎች የሚሸወዱባቸው
የሚታለሉባቸው የሆኑ ሁለት ጸጋዎች አሉ ይላል። እነዚህም ሁለት ጸጋዎች ምንድናቸው? الصحة والفراغ ጤንነትና ክፍት የሆነ ጊዜ አለ። ጤነኛ በሆነ ጊዜ ጊዜውን በአግባቡ ሳይጠቀምበት በል እንደውም አላህ Subhanahu Wa Ta'ala በሚጠላውና በማይወደው ነገር ላይ ተሰማርቶ ማለት ነው ጊዜውን ጤንነቱን ከጨረሰ በኋላ የተያዘ ጊዜ የታመመ ጊዜ ጤንነት አላህ ከሰጠኝ ይሄን ሰራለሁ ይሄን አደርጋለሁ እንዲህ አከናውናለሁ ብሎ ሚመኛል። ፍራሹ ላይ ከተኛ በኋላ አላህ ይጠብቀንና የሚመኘው ነገር ከምንም በላይ ምንድነው ጤንነትን የሆነ ግለሰቦች አሉ። ምን ቢሰጠም ቢደረግልህ ይሻላል ተብሎ ቢጠየቅ ከጤንነት ውጪ የማያስቡ ብዙ ግለሰቦች አሉ። ጤንነት ደግሞ ቢሰጣቸው ምን ታደርጋለህ ሲባሉ ቁርአንን ቀራ ነበር ሰላቴን በወቅቱ ሰግድ ነበር በጀማ ሰግድ ነበር መስጊድ መመላለስ ማለት ነው ከመመላለስ መልካም ነገር ከመስራት አልቦዘነም ነበር እያሉ ይመኛሉ። መቼ ነው ግን ጤንነታቸው የተያዘ ጊዜ ነው? وكذلك كفت ጊዜ ብሎ ይሄን ክፍት ጊዜ በከንቱ ነገር የሚያሳልፍ የሆነ ሰው ትርፍ ሰዓት ነው ትርፍ ጊዜ ነው ክፍት ሰዓቴ ነው ብሎ እንዲሁ በማይረባ ነገር ሲያሳልፈው የነበረ ሰው ቢዚ በሚሆንበት ጊዜ مشغول በሚሆንበት ጊዜ ያንን ትርፍ ጊዜ ይመኛል ማለት ነው። ከእንደገና የሚያገኝበት ከእንደገና የሚመለስበትን ይመኛል። ያችን ጊዜ እኮ እንዲሁ በከንቱ አሳለፍኩት ጊዜ አጣውኝ ይላል። ይሄንን መልካም ነገር ለመስራት ይሄን መልካም ነገር ለማድረግ ጊዜ አጣውኝ ይላል። ነገር ግን አላህ ክፍት ጊዜ ሲሰጠው በዛ ክፍት ጊዜ ተጠቅሞ ማለት ነው ሲጠቀምበት ኸይረ ስራ ሲሰራበት አንነበረ ካለፈ በኋላ እንደዚህ የሚጸጸት አለ። ይሄ እንግዲህ ነብያችን ሰለላሁ ዐለይሂ ወሰለም እነዚህ ሁለት ኒዕማዎች እነዚህ ሁለት ጸጋዎች በርካታ የሆኑ ሰዎች ማለት ነው የሚሸወዱበትና የሚታለሉበት ኒዕማዎች ናቸው ይላል። ታዲያ እኛም ቆም ብለን ጊዜያችንን እውነት በአግባቡ እየተጠቀምንበት ነው ወይ ወይስ በከንቱ ነገር እያሳለፍነው ነው የሚለውን አራሳችንን ልንጠይቅ ይገባል። የሰው ልጅ ማለት ነው ዑምሩ እድሜው አላህ Subhanahu Wa Ta'ala የሰጠው ስጦታ ነው። በዚህ ስጦታው ደግሞ በሚጠቅም በሆኑ ነገራቶች ላይ ኢንፋቅ ሊያደርገው ይገባል ሊያወጣውና ሊለግሰው ይገባል። ይሄንን እድሜ በሚጠቅም ነገር ላይ ሊያውለው ይገባል። ምናልባት ዛሬ ላይ ሰዎች የገንዘብን ጥቅም ስለተረዱ የገንዘብን ጥፍጥና ስለተረዱ ገንዘባቸውን እንዴት አድርገው እንደሚቆጣጠሩ እንዴት አድርገው እንደሚጠብቁ ሁላችንም እናውቃለን። الله سبحانه وتعالى وتحبون مال حبا جما ብሎ ይሄ የሚወዱትን ገንዘብ እንዲሁ ዝም ብሎ እንዳይከስርባቸው ከእጃቸው እንዳይወጣ በጥንቃቄ ማለት ነው ነገራቶችን ያከናውናሉ። ከዛ ባልተናነሰ ሁኔታ በል እንደውም ከዛ ማለት ነው በተሻለና በበለጠ ሁኔታ እኛ ዘንድ ትልቅ ኒዕማ አለ ትልቅ ጸጋ አለ። ያ ምንድነው? ጊዜያችን ነው። ጊዜያችንን ለገንዘባችን ከምንሳሳው በላይ ለንሳሳለት ይገባል። ምናልባት የሰው ልጅ የተሰጠውን ገንዘብ ካጣ የሚመለስበት ሌላ አጋጣሚ ሊኖረው ይችላል። የሆነ ጊዜ አጥቷል ከዛም በኋላ ሊመለሰው ይችላል። ጊዜውን ግን በከንቱ ያሳለፈው ከሆነ ይሄንን ጊዜ መመለስ አይችልም። ይሄንን ጊዜ ማለት ነው ከእንደገና ሊያመጣው ከእንደገና ማለት ወደ ኋላ ሊጎትተው አይችልም። ነቢያችንም ሰለላሁ ዐለይሂ ወሰለም በመከሩን ምክር ላይ ረወል ሐኪም ፊል ሙስተድረክ ሚን ሐዲስ ኢብኑ አባስ ረዲየላሁ ተዓላ አንሁማ አን ነብይ ሰለላሁ ዐለይሂ ወሰለም ቃል اغتنم خمسا قبل خمس وذكر منها وفراغك قبل شغلك نبياتنا صلى الله عليه وسلم امست نغراتوچ انانت زند كممطاتاچ وفيت تشقدادموبت تتقموبت يلالو كذا ماهكل يتقسوت مندنو كفت غزيهن تتقمبت ترف غزي بلا متحسبون مشغول ميادرغه بيزي ميادرغه نغر كممطاتو وفيت بزيه كفت بهونا غزيه لتتقم باتي قبالي لال. وكذلك وشبابك قبل هرميك وطاتهنتم لتتقم باتي قبال وطاتنت بوطاتنت ادمي بزونا غير مسراتي چالال يوطاتنت ادمي منالبات ببزونا غير يتاجب بيهونم
ብዙ ነገራቶችን ማከናወን ይቻላል ብዙ መልካም ነገራቶችን መስራት ይቻላል ምን ከመምጣቱ በፊት እርጅና ከመምጣቱ በፊት እድሜ ከመግፋቱ በፊት ይሄንን ለተጠቀመበት ይገባል ሲሉ ነብያችን ሰለላሁ ዐለይሂ ወሰለም ይመክሩናል ይሄንን ሐዲስና ይሄንን ሐዲስ የመሰሉ ግምት ውስጥ በማስገባት ዑለማዎችም የሚመክሩት ምክር ተመሳሳይ የሆነ ነው ሸኽ ፈውዛን حفظه الله ورعاه في خطبته عن اغتنام الاوقات ጊዜን መጠቀም በሚለው ኹጥባቸው ላይ ከሰጡት ምክር ማከል ምን አይነት ምክር ነው እናንተ ሰዎች ይላል واعلموا انكم ستسالون عن اوقاتكم በጊዜያችሁ ማለት ነው መጠየቃችሁ አይቀርም ይላል بماذا قضيتموها በምን ላይ ነው መታሳለፉት ጊዜያችሁን በምን ያሳለፋችሁ ነው ያላችሁት ይሄንን ከተናገሩ በኋላ አሁን የቀራውትን ሐዲስ ነብያችን ሰለላሁ ዐለይሂ ወሰለም እያንዳንዱ ባሪያ ከነዚህ ከአራት ነገር ሳይጠየቅ እግሩን አያንቀሳቅስም የሚለውን ጠቀሱና ثم قال ماذا سيكون الجواب መልሳችን ምንድነው የሚሆነው እድሜህን በምን ጨረስክ በሚባልበት ጊዜ እንደዚሁም ደግሞ ወጣትነትን በምንድነው ያሳለፍከው በሚባልበት ጊዜ ምላሻችን ምንድነው የሚሆነው ዛሬ ላይ ይላሉ ان كثيرا من الناس ዛሬ ያለንበትን ሁኔታ እየቃኙት እያዩት ስለኛም ያወሩ ይመስላል ብዙ ሰዎች በጊዜያቸው እየቀለዱ ነው ይላሉ قد تلاعب بوقته በጊዜያቸው እየቀለዱ ነው የሚገኙት በከንቱ ነገር ማለት ነው እያሳለፉት ነው የሚገኙት ስሜቶቻቸውን በመከተል وإضاءة الصلاة ሶላትን በማጓደል ምናልባት ሰዎች ጀማዓ ሶላት ለመስገድ ሲሯሯጡ እነሱ ደግሞ በማይረባ ነገር ማላዕኒ ነገር ለመስራት ማለት ነው ወደማይጠቅም ነገር እየሄዱ ሶላትን የሚያሳልፉ وإضاءة الوقت بالمشاهدة الكرة القدم ሰዎች ማለት ነው መልካም ነገር እየሰሩ በጊዜያቸው መጠቀም ሲገባቸው ብዙ ጊዜያቸውን ማለት ነው ኳስ ጨዋታ ብለው ሁለት የተለያዩ ሰዎች ሲራገጡና ሲጫወቱ በዛ ማለት ነው ጊዜያቸውን የሚያሳልፉ አሉ ይላል እንዲሁም ለሊታቸውን ማለት ነው የማይረባ ነገርን እየተመለከቱ በማይረባ በሆኑ ፕሮግራሞች ወይ በቴሌቪዥን የሚተላለፍ ወይ በቪዲዮ የሚተላለፍ ወይም ደግሞ اللعب بالورق الذي قد يكون مصحوبا بالميسر ወይም ደግሞ ካርታ ዳማ ምናም በሚመሳሰሉ ነገራቶች ላይ ጊዜያቸውን የሚያሳልፉዋል ለድቀኑም ሳይሉ ለሌትም ሳይሉ የሌሊቱን ክፍለ ጊዜ በዚህ አይነት ሁኔታ የሚያሳልፉ بالمزاحي والغفله عن ذكر الله እንዲሁም በተለያዩ ቀልዶች በተለያዩ ማለት ነው ጫወታዎች ማለት ነው ጊዜያቸውን የሚያሳልፉዋል ከዛ ምናልባት የሌሊቱ ክፍለ ጊዜ በሚደርስበት ጊዜ ያው ድካም ይመጣል በተለያዩ ነገራቶች አሳልፈውት ነበር ለከ ወቅት ሶላት ለፈጅር በሚቀርበበት ጊዜ ይተኛሉ ከዛም በኋላ ሶላተል ጀማዓን በምን ያሳልፉታል ሶላተል አልፈጅርን በምን ያሳልፉታል በእንቅልፋቸው ያሳልፉታል ለሌታቸውን በማይረባ ነገር ጊዜያቸውን አባክነው እንደገና ደግሞ ዋጅብ የሆነባቸውን ሶላት ሳይሰግዱ ማለት ነው በዚህ አይነት ሁኔታ ጊዜያቸውን የሚያሳልፉ አሉ ይላል ይሄ ደግሞ ተግባራቸው ولا يزال هذا سنيعهم صيفا وشتاء በጋ ላይም ሲመጣ እንደዚሁም ያሳልፉ አሉ ክረምት ላይም ሲመጣ በዚህ አይነት ሁኔታ የሚያሳልፉ አሉ ولا يتوبون ولا هم يتذكرون ወደ አላህ Subhanahu Wa Ta'ala አይመለሱም እንዴ ወደ አላህ ተመልሰው ራሳቸውን ቆም ብለው አይገመግሙም እንዴ እያሉ ይመክራሉ ሐቂቀተን ጊዜያችንን ማለት ነው በመልካም ነገር ያላሳለፍነው ከሆነ እያንዳንዱ ሰው ማለት ነው ነገ የመል ቂያማ ነዳማ ውስጥ መግባቱ አይቀርም እንኳን በመልካም ነገር ሳናሳልፈው ቀርተን አይደለም በመልካም ነገር ያሳለፉት እነዛ ምርጥ የሚባሉት የአላህ Subhanahu Wa Ta'ala ባሮች እነሱ እንኳን የሰሩት መልካም ተግባር ማለት ነው ሲያዩት ውጤቱን የበለጠ ማለት ነው ሰርተን በነበረ የበለጠ ማለት ነው ለዚህ ለአኺራችን ለቤታችን ማለት ነው ገንብተን በነበረ ብለው የሚጸጸቱበት ሁኔታ እንዳለ የታወቀ ነገር ነው
የሰለፉን ሷሊህ ሁኔታን በመንመለከትበት ጊዜ የነዛ ምርጥ ትውልዶች የነዛ ማለት ነው አላህ Subhanahu Wa Ta'ala የወደዳቸውና ደረጃቸውን ከፍ ያደረገላቸው የነሱን ሁኔታ በመንመለከትበት ጊዜ በጊዜያቸው ላይ በጣም ቆጣቢዎች በጊዜያቸው ላይ የሚሰስቱ የነበሩ ጊዜያቸውን ማለት ነው ትንሽም ብትሆን ጊዜያቸውን በመልካም ነገር ለማሳለፍ የሚጓጉ የነበሩ ህብረተሰቦች ናቸው። ለዚህ አብደላህ ኢብኑ መስዑድ ረዲየላሁ ተዓላ አንሁ ምን ይላል? እኔ በህይወቴ ይላል ማ ነድምቱ ዓላ ሸይእን ነደሚ ዓላ የውሚን ገረበት ሸምሱሁ ነቀሰ ፊህ አጀሊ ወለም የዚድ ፊህ ዓመሊ ይላል። ፀሐይ ወጥታ የጠለቀችበት ቀን መልካም ነገር ሳልሰራበት ኸይር ነገር ሳልሰራበት ኸይር ነገሬ ሳይበዛ ማለት ነው ፀሐይ ወጣ የጠለቀችበትን ቀን ሳስበው ማለት ነው እንደሱ የሚቆጨኝ ቀን ምንም አይነት ቀን የለም ይላል። ይህ ማለት እንግዲህ ምን ያክል ራሳቸውን ሙሐሰባ ያደርጉ እንደነበረ ምን ያክል ማለት ነው ራሳቸውን ማለት ነው ከጊዜ ጋር አያይዘው ማለት ነው መልካም ሥራ በመስራት ላይ ሲሽቀዳደሙ እንደነበረ ከዚህ የምንረዳው ነው። ኢብኑል ቀይም የተባሉ ዓሊም ምን ይላሉ? ኢዳአቱል ወቅት አሸዱ ሚነል መውት ይላሉ። ጊዜን በከንቱ ማሳለፍ ከሞት የባሰ ትልቅ ሙሲባ ነው ይላሉ። ምክንያቱም ወቅትህን የምታሳልፍ ከሆነ በማይረባ ነገር ከዱንያህም ትከስራለህ ከአኼራህም ትከስራለህ ይላሉ። وقال ايضا اعظم الاضاعه اضاعتان ይላሉ። ከጥፋቶች ሁሉ ትልቅ ጥፋት የሚባለው ሁለት ጥፋቶች አሉ ይላሉ። هما اصل كل اضاعه እነዚህ ሁለት ጥፋቶች የጥፋቶች ሁሉ መሰረቶች ናቸው ይላሉ። اضاعه القلب واضاعه الوقت የመጀመሪያው ቀልባችንን ያጠፋነውና ያበላሸነው ከሆነ ነው ይላሉ። ሁለተኛው ደግሞ ወቅታችንን ጊዜያችንን ምን ያደረግነው ከሆነ ነው ያባከነው ከሆነ ነው ይላሉ። ቀልብ እንግዲህ በምን ሊበላሽ ይችላል ከተባለ በብዙ ነገራቶች ሊበላሽ ይችላል። فإضاعة القلب من إثار الدنيا على الآخرة አብዛኛው ማለት ነው ቀልባችንን የሚበላሸው የዱንያ ህይወትን መርጠን የአኺራ ህይወትን سنረሳን በመናየው በሚያሸበርቁ ነገራቶች ራሳችንን ማለት ነው ለዛ እጅ እንሰጥና ወነተኛ የሆነ ዘላለማዊ የሆነ ህይወታችንን ረስተን በዱንያ ህይወት ላይ ሰምጠን سنገባ ከዛም በኋላ ቀልባችን መበላሸት ይጀምራል። واضاعه الوقت የጊዜ ደሞ መበላሸት የሚያስከስተው ይላል من طول الامل رجم የሆነ ከንቱ የሆነ ምኞቶች ይኖሩናል። የሰው ልጅ አይመኛ ይባልም ነገር ግን ከንቱ የሆኑ ምኞቶች እንደዚሁም ደግሞ ረጅም የሆነ ምናልባት እድሜያችን 30 40 50 60 ነው የኛ ምኞት ግን የ200 የ300 አመት ምኞት ሊሆን ይችላል። فاجتمع الفساد كله في اتباع الهوى وطول الامل የፈሳዶች ሁሉ የክስረቶች ሁሉ ክስረት የሚሰበሰበው በምን ውስጥ ይሆናል? ስሜትን በመከተል ውስጥ ይሆናል። ስሜቱን በሚከተልበት ጊዜ የስሜት ተከታይ ከሆነ አንድ ሰው ቁርአንን ትቶ ሐዲስን ትቶ ለራሱ ስሜት የሚገዛ ከሆነ የጥፋቶች ሁሉ ጥፋት በሱ ላይ ተሰብስቦበታል። እንዲስተካከልለት ከፈለገ وصلاح كله يمستكاكل ሁሉ في اتباع الهدى والاستعداد للقاء مجمرا قطتኛው መንገድ መከተል ያስፈልጋል። የነብያቶችን መንገድ መከተል ያስፈልጋል። የሰሃቦችን መንገድ መከተል ያስፈልጋል። በሐቁ መንገድ ላይ ቀጥ ብሎ ከተገኘ በኋላ والاستعداد للقاء ከዛም በኋላ አላህ ዘንድ ለመገናኘት ከአላህ ጋር ስገናኝ ደሙ በምን አይነት መንገድ ነው መገናኘው ብሎ ይሄንን ዝግጅት የሚያደርግ ከሆነ የመስተካከል ሁሉ መስተካከል እሱ ዘንድ ይሰበሰባል ይላል። وقال الشاعر والوقت انفس ما عنيت بحفظه واراه اسهل ما عليك يضيع وقت سيبال تنقاقي لنادرግለት ከሚገባ لنطبقه ከሚገባ
ምርጥ ነገራቶች መሐከል ዋናውና ውዱ ነው ይላል። ነገር ግን ወአራሁ እኔ ግን መለከታለው አስሐል ማአለይከ ይዲዑ በቀላሉ እያሳለፍከው ያለ በቀላሉ ማለት ነው ጊዜህን ሳትጠቀምበት በቀላሉ እያሳለፍከው ያለው ጊዜህ እንደሆነ መለከታለው ይላል። وقال اخر ሌላኛው ምልክ እንደዚህ ምን ይላል እና ለነፍራሁ ቢልአያም نقطعها وكل يوم مضى يدني من الاجل فاعلم بنفسك قبل الموت مجتهدا فانما الربح والخسران في العمل እኛ በርግጥ እንደሰታለን አለ እና ለነፍራሁ بالايام نقطعها ጊዜያችን ማለት ነው በተቆጠረ ቁጥር ሰኞን አሳለፈን ማክሰኞ መጣ ማክሰኞን አሳለፈን ሮብ መጣ ይያልን ሳምንት እየቆጠረን ወራት እየቆጠረን ጊዜያቶች በተቆጠሩ ቁጥር እንደሰታለናል። ነገር ግን እያንዳንዱ ቀን በእኛ ላይ የሚያልፈው እያንዳንዱ ቀን ከእድሜያችን እየተቀነሰ መሆኑ ወደ ቀብር ማለት ነው እየተጠጋን መሆኑን ማሰብ ያስፈልጋል። ስለዚህ فعلم بنفسك قبل الموت مجتهدا فاعمل لنفسك لنفسه لتسرى يقبال كموت بفيت لتزقاج يقبال ربح ميبالو خسران ميبالو ترف ميبالو كسارة ميبالو بسرهو سران بقزي هاتشن تتكمن والتنو ملكام سرا كسران ربح مننا قينيو أطرافي مننهنو بزيه قزين بقزي هاتشن ياشوفن النا يكالدن كهون دمو كسارة ميبالو يهين نقسووش مياترفوت نقسووش የሚከስሩት በጊዜያቸው የተጠቀሙ ሰዎችና በጊዜያቸው ማለት ነው ያልተጠቀሙ ሰዎች ናቸው። ايها الاخوه والاخوات ان الاسلام قد اعتنى بامر الشباب اسلام اسلمنا وطاتنتنا ጊዜን ልዩ የሆነ ትኩረት ሰጥቶታል። الله سبحانه وتعالى በተለያየ ቦታ ላይ ይሄን ነገር አንስቶልናል። إنهم فتية آمنوا بربهم وزدناهم هدى إلى الله سبحانه وتعالى سلام الكام باروتشو ومننا قربت كزي سلا إمام بالبيتوش بمننا قربت كزي أن الزيه وطاتوشنا تشيلا إنهم فتية آمنوا بربهم بقيتا تشو يأمنوا يهونوا وطاتوشنا تشيلا نبياتشن صلى الله عليه وسلم ملكتني جي بمتاو كزي የኔ መልእክት ከወጣቶች ጋር ተስማምቶ ወጣቶች ተቀበለውኝ ነስረውኛል ብለዋል ነብያችን ሰለላሁ ዐለይሂ ወሰለም። ለወጣቶች ልዩ ትኩረት ተደርጓል በዲን አልኢስላም። ስለሆነም ነብያችንም ሰለላሁ ዐለይሂ ወሰለም ለወጣቶች የሚሆን በተለያየ ቦታ በተለያየ አጋጣሚ ምክሮችን ሲረግሱም ነበር። ለምሳሌ አብዱላህ ኢብኑ አባስ ባስተላለፈው ዘገባ ላይ ያ غلام اني اعلمك كلمات احفظ الله يحفظك ለአብዱላህ ኢብኑ አባስ ነብያችን ሰለላሁ ዐለይሂ ወሰለም በመከሩት ምክር ላይ አንተ ወጣት ልጅ ሆይ ይላል እኔ አስተምራለሁ ትምህርትን እነዚህን ማስተምረውን ትምህርትን በደንብ አድርገህ ለተሐፈዘው ይገባል ይላል ነብያችን ሰለላሁ ዐለይሂ ወሰለም። احفظ الله يحفظك الله انتبقوا الله يطبق اهل الله يعززه انتازز الله يكلكله انتكلكل الله دمو كمدفو نغراتوچ كله انتن يطبق اهل احفظ الله تجده تجاهك يا الله انتزازوچ اكبر الله فلفيت انت فلفيت تاغنيو الله هلال اذا سالت فاسال الله انت طياقي يمتطيق كونه طياقي هين معناته نو ማሰማት ያለብህ ለአላህ ነው። አላህን ጠይቅ። እርዳታ እምትፈልግ ከሆነ እርዳታ መጠየቅ ያለብህ ከአላህ Subhanahu Wa Ta'ala ነው ብለው ለወጣቱ ለአብዱላህ ኢብኑ አባስ እንዲህ አይነት ምክርን ይመክሩ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ምግብ በሚመገቡበት ጊዜ የሚያዩትን ነገራቶችም እንደዚሁ ለወጣቶች ምን ያደርጉ ነበር ተርቢያ ይዘው ማደግ ስላለባቸው በእስላም ላይ ማለት ነው ማደግ ስላለባቸው ህይወታቸው መስተካከል ያለበት ገና ከጀምሩ መሆን እንዳለበት ምን ያደርጉ ነበር ያስተምሩ ነበር። ከዚህ ማከል ለዓምር ቢን አቢ ሰላማ رضی الله تعالى عنه ነብያችን صلى الله عليه وسلم ያስተላለፉለት መልእክት አለ። ያ غلام سم الله وكل بيمينك
وكل مما يلك يتمجب إياله أجو الزام الزام يتشكر الدم سهير سيم ملكتوت أنت هزالج ويالوت ستبلا مجمرا بسم الله بلا بلا ستبلا بك أن يهبلا ستبلا دمو أفل فيته كالو تمجب بمالت من يدر قالو نبياتنا صلى الله عليه وسلم بندهينة ونيتا يمكرو نبر أقيرا ناس ملكتو أمنتنا ناس ملكتو ወጣቶች ትኩረት ማድረግ እንዳለባቸው በጊዜያቸው ላይ ማለት ነው በዚህ ላይ ማለት ነው ትምህርት መማር እንዳለባቸው ለዚህ ትኩረት ማድረግ እንዳለባቸው አላህ Subhanahu Wa Ta'ala ነግሮና ሉቅማን አልሐኪም ረዲየላሁ ሉቅማን አልሐኪም በተናገረው ንግግር ላይ አላህ Subhanahu Wa Ta'ala እንደሚነግረን ያ ቡነየ ላ ትሽሪክ ቢላህ ኢን ሽርከ ለዙልሙን ዓዚም ነበር ልጄ ሆይ በአላህ ላይ እንዳታጋራ በአላህ ላይ ማጋራት ከበደሎች ሁሉ ትልቅ የሆነ በደል ነው ይላል ይህ ማለት እንግዲህ ወጣትነትን ሁሉም እንደሚፈልገው ሁሉ ወጣትነትን እስልምናም ይፈልገዋል ወጣትነትን አላህም Subhanahu Wa Ta'ala ይፈልገዋል የኛ ወጣትነት በዒልም ላይ በዒባዳ ላይ በዚህ ያሳለፍነው ከሆነ ወደ መስጊድ በመመላለስ ያሳለፍነው ከሆነ ነገ አላህ Subhanahu Wa Ta'ala ዘንድ አርሽ ጥላ ስር ከሚቀመጡት ሰዎች መሐከል ልንሆን እንችላለን ወጣትነት ላይ ከሚነሱ መሻኪሎች መሐከል የተወሰነውን ለማስተዋወስ በመሞከር አንድ ሁለት ነጥብ አነ الشباب الان يتعرضون لتيارات خطيره وهذا من اعظم المشاكل እንግዲህ ወጣቶች ዛሬ ባለንበት ጊዜ ማለት ነው የተለያዩ خطير የሆኑ አደገኛ የሆኑ ማዕበላቶች በዙሪያችን ማለት ነው ከበውን ይገኛል ዝም ብለን ማለት ነው ይሄንን ነገር የተውነው ከሆነ ወደ መካሪዎች ዘንድ መተን ምክርን ማንቀበል ከሆነ ከታላቆቻችን ማለት ነው ምክርን ማንሰማና ተውጂሃቶችን ማንቀበል ከሆነ ነገሩ በጣም የከፋ ይሆናል አቂዳን የሚያበላሹ ነገራቶች እንዲሁም ስነ ምግባር የሚያበላሹ ነገራቶች በርካታ ነገራቶች ናቸው ከዛ መሐከል ዑለማዎች የሚጠቅሱት وسائل الاعلام المختلفه የብዙሃን መገናኛ ተብለው የሚጠቀሱ አሉ እንደ ኢዛዓት ቴልፋዝ የመሳሰሉ የተለያዩ ጣቢያዎች አሉ በሬዲዮ የሚተላለፉ በቴሌቪዥን የሚተላለፉ እንዲሁም የተለያዩ መጽሔቶች አሉ እንደዚሁም የተለያዩ መጽሐፎች ይጻፋሉ ይታተማሉ ነገር ግን ወጣቶች ማለት ነው የትኛውን መጠቀም እንዳለባቸው በምን አይነት መልኩ መጠቀም እንዳለባቸው ጥንቃቄ ማድረግ አለባቸው ሁሉንም ነገር ስማ ሁሉንም ነገር አንብብ ሁሉንም ነገር መርምርና መልካሙን ነገር ያዝ ከዛም በኋላ የማይመቸውን ነገር ተው የሚባለው ነገር ይሄ ጥሩ አይደለም ይሄ አይነት አመለካከት ጥሩ አይደለም ምናልባት ሊጎዳንም ይችላል እየጎዳንም ነው ያለው በመናነብበት ጊዜ ምን አይነት መጽሐፍ ነው ማንበብ ያለብን የምናከ ከሆነ ጥሩ የሚባል መጽሐፍን መርጠን ማንበብ ያለብን ማናከ ከሆነ ደግሞ የሚያቁ ሰዎችን ምን አይነት መጽሔቶችን ነው ማንበብ ያለብን ምን አይነት መጽሐፎችን ነው ማንበብ ያለብን የትኛው ነው ጥሩ ፕሮግራሞች መከታተል ያለብን ብለን መጠየቅ ይገባናል ምክንያቱም በመንሰማው ነገር በመናየው ነገር ያ ነው ውስጣችን እየገባ ማለት ነው እኛን እየኮተኮተ ሊያሳድገን የሚችለውና ሊገነባን የሚችለው ነገር ሁለተኛው በማህከላችን ያለውን አላዋቂነት ጅህልና እንደሞ ማስወገድ ያስፈልጋል ወጣ በወጣትነት ብዙ ነገር መስራት ይቻላል ነገር ግን አሁን ላይ እየታየና እየተስተዋለ ያለው ወጣቶች ማለት ነው ከዒልም ቦታ እየራቁ ሚጠቅማቸውን ማለት ነው ዒልም ከማግኘት እየራቁ ነው ያሉት በል የተፈጠሩበትን ዓላማ እየተዘናጉ ነው ያሉት ለምን እንደተፈጠሩ ራሱ ማለት ነው እየተዘናጉ ነው ያሉት የተፈጠሩበትን ዓላማ ቸላስ ከማለት ድረስ ደርሰዋል ይሄ ከምን አንጻር ነው ከተባለ ጠቃሚ የሆነው ዕቀትን የሚጠቅማቸውን ዕቀት ባለመያዛቸውና በዚህ ማለት ነው ስንቅ ባለመሰነቃቸው የተነሳ ነው ስለዚህ ጀህልናን ከመሐከላችን ለማስወገድ በዒልም ስንቅ ማለት ነው ራሳችን ለመሰነቅ መጀመራ ማለት ነው ማንጋር ማለት ነው ትክክለኛ የሆነ ዕቀት እንደሚገኝ የተኛው መጽሐፍ ላይ የተኛው ፕሮግራም ላይ ትክክለኛ የሆነ ዕቀት ራሳችን ሊገነባን የሚችል ዕቀት እንደምናገኝ
በጥንቃቄ ልናየውና ልንመረምረው ይገባል ነው። ወከዛሊክ እኛ ካለብን መሻኪሎች መካከል አንደኛው ምንድነው? ልክ ያገኘነው መጽሐፍ ማንበብ እንደሌለብን፣ ያገኘነው ፕሮግራም ላይ ዝም ብለን መሳተፍ እንደሌለብን፣ የሚጠቅሙ ፕሮግራሞች ላይ ትኩረት ማድረግ እንዳለብን ሁሉ ከዙሪያችን ያሉትንም ሰዎች ማየት አለብን። ጓደኞቻችንን ማየት አለብን። ከማን ጋር ነው ውሎቻችን? ከማን ጋር ነው የሚለውን ነገር ማስተዋል አለብን። ከመልካም ጓደኞች ጋር ምንውል ከሆነ ብናጠፋ እንኳን አላህን ፍራ፣ ይሄን ነገር አስተካክል ይለናል። ብንዘናጋ እንኳን ያስታውሰናል። በዙሪያችን ያሉ ሰዎች ግን በመጥፎ ባህሪ የሚታወቁ ከሆነ ግን እኛም እንዘናጋለን፣ እንደገና ደግሞ ሌላ በሽታዎችን ይጨምሩብናል። ስለዚህ ተያይዞ ማለት ነው አደጋው የከፋ ይሆናል። ስለዚህ ጓደኞቻችን እነማን ናቸው፣ ከማን ጋር ነው የምውለው የሚለውን ነገር ማስተዋል ግድ ይላል። ሌላውና ወሳኝ የሆነው ነገር ሁል ጊዜ ውሎቻችን ደግሞ ከወጣቶች ጋር ብቻ መሆን የለበትም። ከኛ እድሜ በእድሜም በእውቀትም የበለጡና የበሰሉ የሆኑ ሰዎች ጋር መገናኘት አለብን። ከዑለማዎች ጋር መገናኘት አለብን። የነሱ ድሩሶች ላይ የነሱ ትምህርቶች ላይ ማለት ነው ልንሳተፍ ይገባል። እንግዲህ በአጠቃላይ ወጣትነታችንን አላህ ሱብሓነሁ ወተዓላ በሚወደው መልካም በሆኑ ነገራቶች ልናሳልፈው ይገባል። አላህ በሰማነው የምንጠቀም አላህ ያድርገን። سبحانك اللهم وبحمده واشهد ان لا اله الا الله واستغفر واتوب اليه. السلام عليكم ورحمه الله وبركاته.